ዓለማችን ጨካኝ ገዳዮች። የሰው ልጅ በተፈጥሮ መልካም ነው የሚል አባባል ብዙዎች የሚስማሙበት ቢሆንም አንዳንዴ ዓለም ላይ የሚፈጠሩ ሰዎች ግን ይህን ቢህል በድጋሚ እንድናጤን ያደርጉናል። ለጊዜያዊ ደስታ ምንጫቸው ለማድረግ መግደልን እንደ ደስታና እንደ ትልቅ መዝናኛ ያዙ ሰዎች ዓለም አስተናግዳ ታውቃለች። ከነዚህም ገዳዮች በክፋትም ቢሆን ዓለም ያወቃቸውና ጉድ ያለላቸው ናቸው። ከዚህም ውስጥ አንደኛው በማይጠበቁ ኔታ ዶክተር የሆነና ለህክምና የሄዱ ሰዎችን ያለ ርህራይ የገደለ ነው። ስለዚህም አረመኔ በስፋት እነግራቸዋለሁ። እነዚህ የሰው ሰይጣኖች ዕውቅናቸውም ከሆሊውድ የፊልም መንደር ደርሶ ፊልም የተሰራላቸው ናቸው። ከነዚህም መካከል Silence of the Lambs, Psycho, and the Teddy Bundy Tapes መካከል የሚጠቀሱ ናቸው። ከነዚህም መካከል ዛሬ ጥቂቶቹን እንመለከታለን። አንደኛ ዶክተር ሞት ዶክተር ዴቭ። ዶክተር ሃሮልድ ሺፕመን እንግሊዛዊ ሐኪም ነው። ዶክተር ሞት በመባል ይታወቃል። ለዚህ ደግሞ 200 የሚሆኑ ታማሚዎችን በመግደል ከታሰረ በኋላ የተሰጠው ቅጥያ ነው። ባለትዳርና የአምስት ልጆች አባት የሆነው ሺፕመን የተለመደውን የጠንኛ ሰው ኑሮ በስራስ የሚኖር ነው። ማንም ይህን ያህል ሰው ይገላል ብሎ የሚጠብቀው ሰው አይደለም። ምናልባት አብሮት የሚሰሩ ሰዎች ከሚያሳየው ከመጠን ያለፈ የራስ መተማመንና አላስፈላጊ ጸባዮች ጥሩ አመለካከት የላቸውም። በ1972 ሺፕመን ገና በተማሪ ዶክተርነት ሲሰራ በነበረበት ዶይቦክ የልምምድ ማዕከል ውስጥ ከ71 በላይ የሚኖሩ ሰዎችን በመግደል ነበር የህክምና ሙያውን እና ሰው መግደሉን የጀመረው። ምክንያቱ ባልታወቀ በተለየ ደግሞ አሮጊት ሴቶችን የመጀመሪያ ተጠቂዎቹ አድርጎ ነበር። ነገር ግን ወንዶችንም ከመግደል አልተመለሰም። ዶክተር ሞት በተለይ ደግሞ የሙሉ ዶክተርነቱን በ1982 ዓመተ ምህረት ከያዘ በኋላ ግድያ ቁጥሩ በ3 እጥፍ ጨምሯል። በሙሉ ዶክተርነት በሚሰራበት የሃይድ ከተማ ውስጥ 215 የሚሆኑ በሽተኞችን ገሏል። ከዚያም በኋላ በ1993 ዓመተ ምህረት ደግሞ የራሱን ክሊኒክ በአንደኛው ገበያ በሚባል ቦታ አቋቁሞ የህክምና ስራ በሚል መግደሉን ቀጥሏል። በ1998 ዓመተ ምህረት የመጨረሻ ተጠቂውን ገደለ። ወይዘሮ ግሪንዲ ትባላለች። የመጨረሻ ተጠቂ ልጅ ካትሪን ግሪንዲ እናቷን ለማቃጠል ፍቃደኛ አልሆነችምና እናቷን በመግደል ብቻ ሳይሆን የእናቷን ፍቃድ ለማደፍረስ በመሞከሩ ክስ ሺፕመን ላይ ትመሰርታለች። በዚህም የሬሳ ምርመራ እንዲደረግ ወደ ፖሊስ ይላካል። በዚህም ምርመራ የፋርማሲ ምርት የሆነው ሄሮይን ዳይሞርፊን ወቅቱ እንደገደላት ይደረስበታል። በዚህም ተይዞ እድሜ ልክ ይፈረድበታል። ነገር ግን የገዳይ ነፍስ ነውና በመጨረሻም በታሰረበት ክፍል ውስጥ ራሱን አንቆ ገድሎ ተገኝቷል። ሁለተኛ ዶክተር ሆልምስ። በሙሉ ስሙ ሄንሪ ሃዋርድ ሆልምስ ይባላል። ስራውን የጀመረው በኢንሹራንስ ድርጅት ነው። በ1986 ስራውን አቁሞ ወደ ቺካጎ ይሄዳል። እናም በዛ ፋርማሲ ባለሙያ በመሆን ይቀጠራል። በዚህ ሙያውን ከጀመረ በኋላ ብዙዎችን ለንብረታቸው ብሎ መግደል ይጀምራል። ከዚያ ማለፍ ብሎ የራሱን ትንሽ ሆቴል ይገነባል። ይህንንም የሞት ቤተ መንግስት በማለት ይጠራው ነበር። በዚህም የሞት ቤተ መንግስት ውስጥ የማሰቃያ ክፍሎች፣ መርዘኛ ጋዞች እና ድምጽ ማስተላለፊያ ክፍሎች ክምችትም ነበር። ውስብስብና ማምለጥ የማይቻልበት ነበር። የቀዶ ጥገና በጠረጴዛና ሰው ማሰቃያ የምድር ቤት ውስጥ ነበረው። በዚህም ሰዎች ይገድልና ከሟቾችም ክፍል ውስጥ አውጥቶ ለህክምና ትምህርት ቤቶች ይሸጥ ነበር። በ1894 ሆልምስ አብሮት ከሚሰራው ሰው ጋር በገንዘብ ባለመስማማቱ በፖሊስ ተጠቁሞበታል። ሆልምስ ለፖሊስ የሰጠውም ቃል በጣም አስገራሚ ነበር። የተወለድኩት በውስጤ ካለ ሰይጣን ጋር ነው ሲልም ተናግሯል። ከ200 በላይ በመግደሉ ተሰቅሎ እንዲሞት ተፈርዶበትም ሞቷል። ሶስተኛ ጃክ ዘ ሪፐር። በ1888 በለንደን ዋይት ቻፔል መንደር አንድ ገዳይ እንደነበር ይነገራል። የዚህ ገዳይ ዋነኛ ተጠቂዎች ደግሞ ሴተኛ አዳሪዎች ናቸው። ለወሲባዊ ፍላጎት በሚል የሚያመጣቸውን ሴቶች
ጉሮሯቸውን በቢላ እየቆረጠ ይገድላል። ከዚያም መንገር ላይ ጣላል። ይህ ድርጊት በጣም የሚዲያ ትኩረት ማግኘት ጀመረው። በአንድ ጊዜ መንገር ላይ አምስት ሬሳ ከተገኘ በኋላ ነው። ጃክ ሪፐር በውል ማን እንደሆነ አይታወቅም። ነገር ግን በስድስት ወር ብቻ 100 ሴተኛ ዳሪዎችን ገሏል። ነገር ግን ከሬሳዎቹ እንደሚታየው የሲጋ ቆራጭ ወይም ደግሞ የቀዶ ጥገና ዶክተር እንደሆነ የሚያሳውቅ ፍንጮች ተገኝተዋል። አራተኛ፣ የሮስቶቭ ስጋ ቆራጭ ቡቸሮፍ ሮስቶቭ። በ1978 በሩሲያ ሮስቶቭ ከተማ አንድሬ ቺካሎታ ገዳይ ሆኖ ብቅ አለ። ዋና ተጠቂዎቹ ህፃናትና ሴቶች ናቸው። አንድሬ እነዚህ ሴቶችና ህፃናት አፍኖ ይወስድና ከወሰደም በኋላ ጉሮሯቸውን በመሰንጠቅ በጭካኔ ይገድላቸዋል። በዚህም ስራውን ስጋ ቆራጭ ወይም ቀዳጁ ሮስቶቭ እየተባለ ይጠራል። በኋላም ላይ በፖሊስ ተይዞ ለምን እንደሚገድል ሲጠየቅ ደስታ ጫፍ ላይ እንደሚያደርሰው ተናግሯል። አንድሬ የሮስቶቭ ቡቸርና የሮስቶቭ ሪፐር ተብሎም ተጠርቷል። እንደ ኤሮፒያን አቆጣጠር በ1994 ፖሊሶች አንድሬ ልጅን ሲያንገላታ ሲያዩት ያዙት። አንድሬ 56 ሴቶችንና ህፃናትን እንደደፈረና እንደገደለ በእስር ቤት አምኗል። በ53 ግድያዎች ተከሶ የሞት ፍርድ ተፈርዶበታል። በ1994 ዓመተ ምህረትም አንድሬ በተኳሽ ቡድን ተገደለ። አምስተኛ፣ ቴዲ ባንዲ። ቴዎዶር ባንዲ ወይም ቴዲ ባንዲ በመባል ይታወቃል። በዮዝ ዘመኑ 30 ሴቶችን እንደገደለ ይነገርለታል። ቴዲ በጣም ቆንጆና የተማረ ሲሆን ለመግደል ከከተማ ከተማ ይዟዟር ነበር። የቴዲን አቋምና መልክ የሚያይ ማንኛውም ሰው የእርሱን ገዳይነት ለማመን ይከብደዋል። ቴድ በልጅነቱ ከባድ ጊዜን ያሳለፈ ነበር። ወላጅ አባቱን አያውቅም። አያቱ እንደ እናቱ፣ እናቱ ደግሞ እህቱ እንደሆነች በመንገር ስላሳደጉት በመጨረሻም የአይምሮ ታማሚ ነበር። የእርሱ ገዳይነት የተጀመረው በ1974 በሲያትል ከተማ ውስጥ ብዙ ሴቶች መሞት ሲጀምሩ ነው። ከዚያም በኋላ ቢሆን በዋሽንግተን ዩኒቨርሲቲ ከተመረቀ በኋላ ወደ ሁታ፣ ኮሎራዶ ወደ መሳሰሉ ቦታዎች በመሄድ መግደሉን ይቀጥላል። በ12 ዓመት ልጅ ላይ በፈጸመው መድፈር ሲመረመር ቆይቶ ሲጣራ ብዙ ሰው መግደሉ ይደረስበትና በኤሌክትሪክ ወንበር ተደርጎ እንዲገደል ተፈረደበት። ስድስተኛ፣ ፔድሮ ሎፔዝ። በዓለም ካሉ በጭካኔ የሚስተካከለው የለም የሚል ማዕረግ ይሰጠዋል። ፔድሮ በአገሩ ኮሎምቢያ፣ ኤኳዶር እና ፔሩ በአጠቃላይ ከ300 የማያንሱ ሰዎችን እንደገደለ ይነገርለታል። በ1980 ፖሊስ ፔድሮን ሲይዘው እሱ ከታሰረ በኋላ ጭምር 50 ተጨማሪ ሬሳዎች መገኘታቸው ተዘግቧል። በኤኳዶር በ110 ሴቶች ሞትና በኮሎምቢያና ፔሩ ደግሞ 240 ሰዎችን በመግደል ክስ ቀርቦበት 2 ዓመት ከታሰረ በኋላ ጸባይ መሻሻል አምጥቷል በማለት ከእስር የተለቀቀ ሲሆን የት እንዳለ አሁንም አይታወቅም። ውድ የሁሉ ዴይሊ ቤተሰቦች ፕሮግራሙን እንዴት አያችሁት? ያላችሁን አስተያየት ያጋሩን። እንደዚህ አይነት አስተማሪ እና ለሌሎች አዝናኝ መረጃዎች ቻናላችንን ሰብስክራይብ፣ ቪዲዮውን ደግሞ ሼር ማድረግን አይርሱ። እናመሰግናለን።